በመላ ሀገሪቱ የሚገኙ ስራ ፈጣሪዎች የሚገጥሟቸው የፋይናንስ ብሎም ሌሎች ተያያዥ ችግሮችን ይቀርፋል የተባለለት ና ጀማሪ ስራ ፈጣሪዎችን የሚያግዝ መርሀ ክብር ይፋ ሆኗል የስራና ክህሎት ሚኒስቴር ከኢኖቬሽን ና ቴክኖሎጂ ሚኒስቴር እንዲሁም ከኢትዮጵያ ኢንተርፕርነርሺፕ ልማት ኢኒስቲትዩት ጋር በጋራ በመሆን ያስጀመሩት መርሃ ግብሮ በኢትዮጵያ የሚገኙ በተለይም በቴክኖሎጂ ዘርፍ ያሉ ጀማሪ ስራ ፈጣሪዎች ችግር ፈቺና ለሀገር የሚጠቅም ስራን የሚያበረክቱበት ነው ተብሏል በሀገር አቀፍ ደረጃ ለመጀመሪያ ጊዜ ይፋ የተደረገው የመርሃ ግብር በስራ ፈጠራ ዘርፍ የሚታዩ ድግግሞሽን በማስቀረት ልዩ የሆኑ የፈጠራ ስራዎችን ለማውጣት ያግዛል የተባለ ሲሆን መንግስትም ይህንን መሰል ስራ በተለየ መልኩ ይደግፋል ተብሏል በመድረኩ እንዲህ አይነት የበለጸገው መንገድ የሁሉም የጋራ ሀብትና ከአለንበት ድህነትና ኋላ ቅርነት ለማውጣት የሚያስችል ሆነኛ መሳሪያ ነው በዚህ ደረጃ ይሄ ኢኮሲስተም እንዳሁ እንደዋዛ የህይወት የሁሉም አካላት መስተጋብር እንደሁ ለመጠቆም ሳይሆን ኢትዮጵያን ጠንካራ ተወዳዳሪ አድርጎ ለመጪው ዘመን ለመጪው ትውልድ የምናወርሰው ተጽዕኖ ፈጣሪ የተከበረች የታፈረች እና የምኮር እንድትሆን ማድረግ ነው ችግራችሁን ለመፍታት ለመደገፍ ለማሳለጥ ሀላፊነታችን እንደሆነ በዚህ አጋጣሚ ይህን መድረክ ልጠቀምበት በሚል ነው ከአመታት በፊት የወጣው ነገር ግን እስካሁንም ያልጸደቀው የጀማሪ ስራ ፈጠራ አዋጅም በቅርቡ ወደ ስራ እንዲገባ እንደሚደረግ በዚሁ መርሃ ገብር ላይ ሰምተናል ስታርታፖቻችን ኢኖቬተሮቻችን በየቦታው ለየብቻቸው እየዳከሩ የነበሩ ቢሆንም የፖሊሲ ድጋፍ ያስፈልጋቸዋል ተብሎ ይሄ እምነት ተይዞ የተጀመሩ ስራዎች አሉ የሚኒስትሮች ምክር ቤት ጠረጴዛ ላይ የሚገኝ በቅርቡ የሚጸድቅ ክቡርነታቸውም አይ በጋራ የሚያግዙን ጉዳይ ይሆናል የስታርታፕ ፕሮክላሜሽን አንድ ደረጃ ላይ ደርሷል ይሄ መልካም ዜና ነው በዘንድሮ የ1ራተኛ ክፍል ፈተና ላይ አብዛኛዎቹ ተማሪዎች ወደ ዩኒቨርሲቲ የሚያስገባቸውን ውጤት ማምጣት ባለመቻላቸው በርካታ ተማሪዎች የቴክኒክና ሙያ ስልጠናዎችን ይከታተላሉ መባሉን አስቀድም የተባለው የስራና ክህሎት ሚኒስቴር ከትላንት ጀምሮ ለሁለት ቀናት የሚቆይ የዲጂታላይዜሽን የልምድ ልውውጥ መርሃ ግብር እያካሄደ ባለበት መድረክ ላይ ነው በመድረኩም የስራና ክህሎት ሚኒስቴር ከግማሽ ሚሊየን በላይ የሆኑ ተማሪዎችን ተቀብሎ በተለያዩ የሙያ ዘርፎች ለማሰልጠን ዝግጅቱን አጠናቋል ብለዋል ሚኒስትር ደይታው ተሻለ መሬቻ በየአመቱ ከ12ተኛ ክፍል የጨረሱትን እስከ ግማሽ ሚሊየን በመደበኛ እንደዚሁም ደግሞ በአጫጭር ስልጠና ከሁለት ሚሊዮን ሚሊየን በላይ ተማሪዎችን በየአመቱ እንቀበላለን ማለት ነው ሰልጣኞችን እንቀበላለን እና ከ መቶ በላይ የቴክኒክና ሙያ ተቋማት የመንግስትና የግል በሀገሪቱ ውስጥ አሉ ከ30 በላይ መምህራኖች አሉ እነዚህን ሁሉ ሀይል በመጠቀም በቀጣይም ቴክኒክ ሙያ ላይ ያለው ፍላጎት እየጨመረ መጥቷል ለዛ ፍላጎት ምላሽ በሚሰጥ መልኩ በዚህ አመት ከ600 ሺህ በላይ የ 12 ኛ ክፍል የጨረሱትን ተማሪዎች ለመቀበል ዝግጅት እያደረግን ነው ያለ ነው በሚቀጥለው አንድ ሳምንት ጊዜ ውስጥ የመቁረጫ ነጥቡን ይፋ እናደርጋለን በሚዲያም የስራና ክህሎት ሚኒስትር ዴታው አክለውም የቴክኒክና ሙያ ዘርፍን ለማዘመን ና የተሻለ የትምህርት አሰጣጥ እንዲኖር ለማስቻል የትምህርት ስርአቱ በዲጂታል ቴክኖሎጂዎች መታገዝ ይኖርበታል ብለዋል ባለፉት አመታት በመሰረተ ልማት ላይ በርካታ ስራዎች መሰራታቸውን በመግለጽም አሁን ላይ ያለውን የትምህርት ስብራት ለመጠገን ዘርፉ በዲጂታል ቴክኖሎጂ ላይ ትኩረት ተሰጥቶ ሊሰራበት ይገባል ሲሉ ተደምጠዋል ቴክኖሎጂ ለውጥ ጋራ የሚሄድ የመማር ማስተማር ስርዓት የሚሄድ የማኔጅመንት ስርዓት እየዘረጋን ካልሄድን ወደ ኋላ እንቀራለን ማለት ነው ከዛ አንጻር ባለፉት አመታት የሰራናቸው ስራዎች ስንመለከት ሞር መሰረተ ልማት ግንባታ ላይ ሰርተናል ለምሳሌ በቴክኒክና ሙያ ስርዓቱ ላይ የመሰረተ ልማት ዝርጋታ የኔትወርክ መሰረተ ልማት ዝርጋታ የዳታ ሴንተር ግንባታ እና መሳሰሉ ስራዎች ሰርተናል ከዚህ ጎን ለጎን ደግሞ በስርዓቱ ውስጥ ያሉ አመራሮች መምራኖች እንደዚሁም ደግሞ ተማሪዎች ዲጂታል ሊትሬሲቸውን ዲጂታል ክሎታቸውን የማሳደግ የካፓሲቲ ቢልዲንግ ስራዎች በሰፊው ሲሰሩ ነበረ በቀጣይም እነዚህን ስራዎች አስፈተን የምንሄድበት ነው ማለት ነው የሚሆነው በዚህ መድረክ ላይ ከተለያዩ ሀገራት የተውጣጡ የዘርፉ ባለሙያዎች በዲጂታል ቴክኖሎጂዎች ላይ ተሞክሮቻቸውን ያካፍላሉ መባሉን ጨምራ የዘገበችው ኢትዮጵያ ከአሜሪካ ጋር ያላትን የኢኮኖሚ ትብብር አቅሟን እንድትጠቀም ያግዛታል ሲሉ በኢትዮጵያ የአሜሪካ አምባሳደር ሀርቪን ጄ ማሲንጋ ገልጸዋል አምባሳደሩ በሀገራቱ የሁለትዮሽ እና በቀጠናዊ ጉዳዮች ዙሪያ ከምክትል ጠቅላይ የውጭ ጉዳይ ሚኒስትሩ ደመቀ መኮንን ጋር በመከሩበት ወቅት ነው ይህን የገለጹት ምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትሩ ደመቀ መኮንን በበኩላቸው የሁለቱን ሀገራት ግንኙነት በይበልጥ ለማጠናከር ለሚከናወኑ ስራዎች የውጭ ጉዳይ ሚኒስቴር አስፈላጊውን ሁሉ ድጋፍ ያደርጋል ማለታቸውን የውጭ ጉዳይ ሚኒስቴር አስታውቋል ይህ በእንዲህ እንዳለ ኢትዮጵያ ፎካክ በተሰኘው 6 ድተኛው የቻይና አፍሪካ የትብብር ፎረም ላይ በመሳተፍ ከተለያዩ አገራት ጋር ዲፕሎማሲያዊ ግንኙነቷን ለማስፋት እየሰራች መሆኗን የውጭ ጉዳይ ሚኒስቴር አስታውቋል የትብብር ፎረሙ በፈረንጆቹ 20 ከተመሰረተ ጀምሮ ኢትዮጵያ በማዕቀፉ ጠንካራ ተሳትፎ እያደረገች እንደምትገኝ ያሳወቀው ሚኒስቴሩ በጤና ደህነት ቅነሳ ሰላምና ጸጥታ ባህልና የህዝብ ለህዝብ ግንኙነትን ጨምሮ በፎረሙ አማካኝነት እየተተገበሩ ካሉ ዘጠኝ የትብብር ፕሮግራሞች ተጠቃሚ ሆነናል ብሏል ቻይና ከአፍሪካ ጋር የምታደርገው የንግድ ልውውጥ ከፍተኛ ስለመሆኑ በተነገረበት በዚህ ፎረም ላይ እንደ አውሮፓውያኑ አጣጠር በ2022 የቻይናና አፍሪካ የንግድ ልውውጥ 282 ቢሊዮን ዶላር እንደደረሰም ተጠቁሟል ይህም መረጃ የውጭ ጉዳይ ሚኒስቴር ነው የኢትዮጵያ ሀገራዊ ምክክር ኮሚሽን በአቤን ሻንጉል ጉምዝ ክልል መተከል ዞን በአጀንዳ ማሰባሰብ ሂደት ላይ ተሳታፊ የሚሆኑ ተወካዮችን እያስመረጥኩ ነው ብለዋል መርሃ ግብሩ ጥቅምት 13 ና 14 ቀን 2016 ዓ ም ለሁለት ቀናት የሚካሄድ ሲሆን ትላንት ጥቅምት 13 በተካሄደ መድረክ ከአራት ወረዳዎች የተውጣጡ መቶ ሰዎች መሳተፋቸውን ኮሚሽኑ ገልጿል በትላንትናው መድረክ ከማንዱራ ፓዊ ና ዳንጎር ወረዳዎች እንዲሁም ከግልገልበለስ ከተማ የተውጣጡ የህብረተሰብ ክፍሎች ተሳታፊ መሆናቸው ና ዛሬ በሚካሄደው መድረክ ደግሞ የጉባ ወንበራ ቡለን ና ድባጢ ወረዳ ነዋሪዎች እንደሚሳተፉ ከኮሚሽኑ ያገኘነው መረጃ ያመለክታል ተመልካቾቻችን የአዲስ ነገር የጠዋት የሀገር ውስጥ ጥርጥር መረጃዎቻችንን እያደረስ ናችሁ ነው የአዲስ አበባ ባህል ኪነ ና ቱሪዝም ቢሮ የዓለም ቱሪዝም ቀን በከተማዋ በተለያዩ ሁነቶች እንደሚከበር አስታውቋል ቱሪዝም ለአረንጓዴ ልማት አረንጓዴ ልማት ለቱሪዝም በሚል መሪ ሀሳብ ለሚከበረው ቀኑ በከተማ ደረጃ የዘርፉን ምሁራን ያሳተፈ ሲምፖዚየም እንዲሁም የቱሪዝም እድሎች ተግዳሮቶች ላይ የሚመክር ፓናል ውይይት በማካሄድ ይታሰባል ተብሏል እንዲሁም ከጥቅምት 20 እስከ 22 ቀን 2016 ዓ ም የቱሪዝም አገልግሎት ላይ የተሰማሩ ድርጅቶች ሆቴሎች ና የሙያ ማህበራት የሚሳተፉበት አውደሬ እና ደምልገሳ ይካሄዳል በከተማ የተለያዩ ቦታዎችም የጎዳና ላይ ትርኢት ይቀርባል ነው የተባለው በተጨማሪም የከተማውን ቱሪዝም ለአንድ አመት የምታስተዋውቅ የ2016 ሚስ ቱሪዝም የምትመረጥ ሲሆን ዘርፉን ለማነቃቃት ያለ መውቅና ና ሽልማት እንደሚሰጥ እንዲሁም ሌሎችም መርሃ ግብሮች እንደሚካሄዱ ሰምተናል የጤና ሚኒስቴር የብቃት ምዛና ፈተና የሚወስዱ የጤና ባለሙያዎች ከጥቅምት 13 እስከ ጥቅምት 23 ቀን ለ2016 ዓ ምት ብቻ መመዝገብ የሚችሉ መሆኑን ገልጿል ሚኒስቴሩ ለአዲስ ተመራቂዎችና ከዚህ በፊት ፈተናውን ወስደው ላላለፉ ተመዛኞች በህዳር 2016 ዓ ም ፈተናውን ለመስጠት ብዘጋጅም በአንዳንድ አካባቢዎች ተፈታኞች በኦንላይን መመዝገብ አለመቻላቸው ይህን አዲስ የምዝገባ ፕሮግራም ለማውጣት ተገድጃለሁ ብሏል በመሆኑም አዲስ እንዲሁም ነባር የመንግስትና የግል ተቋማት በተመዛኞች በተጠቀሰው ጊዜ ውስጥ ሚኒስቴሩ በፌስቡክ ገጹ ባሰፈራቸው የምዝገባ ቦታዎች በአካል በመቅረብ እንዲመዘገቡ ጥሪ ቀርቧል